እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ባለፈው የጀመርነውን ትምህርት ታስታውሳላችሁ? እሱን እንቀጥላለን። የእግዚአብሔር ቃል ሲናገር በዘመኑ ፍጻሜ ይላል በኢሳይያስ 2 ላይ የእግዚአብሔር ቤት ተራራ በተራሮች ሁሉ ላይ ጸንቶ ይቆማል ይላል። እንደዛ ነው የሚሆነው። በኮረብቶች ሁሉ ላይ ከፍ ባለው ነገር ሁሉ ላይ ይላል። ከዛ ምን ይሆናል? አሕዛብ ወደዛ ይሰበሰባሉ ይላል። አሜን፣ ሃሌሉያ። አሕዛብ ወደዛ ይሰበሰባሉ። ለምንድን ነው የሚሰበሰቡት ሲል ከእግዚአብሔር ቤት ቃል ይወጣል። ከእግዚአብሔር ቤት ከጽዮን ቃል ይወጣል ይላል። እና ምን ይላሉ? ይመጡና አሕዛብ ተሰብስበው ኑ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ተራራ። ወደ ያዕቆብ አምላክ ቤት እንሂድ። ለምን? መንገዱን ያስተምረናል፣ በጎዳናውም እንሄዳለን። እግዚአብሔር የሚሰበስበን መንገዱን ሊያስተምረን ነው፣ በጎዳናው ሊያስኬደን ነው። ሌላ ምንም ምክንያት የለውም። እግዚአብሔር እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው። ዛሬም እግዚአብሔር ይህንን ነው የሚያደርገው። ወንድሞች እናቶች፣ በመንገዱ እንድንሄድ ነው የሚያስተምረው፣ በጎዳናዎቹ እንድንሄድ ነው የሚያስተምረው። ሌላ ምንም ዓላማ የለውም። እግዚአብሔር እንዳልኳችሁ ነው። ባለፈው 15 ቀን ሳምራዊቷን ሴት ውሃ አጠጭኝ አላት። እሱ የዘላለም ውሃ ይዞ ነው ሊሰጣት ነው እንጂ እንድትሰጠው አይደለም። መግቢያ መንገድ ብቻ ነው እሱ የፈለገው። አጠጣችሁም ሰጠችሁም የሚል ነገር አልተጻፈም። ማዋሪያ ብቻ ነው። እግዚአብሔር ዛሬም ቃሉን ይሰጠናል። ስሙ ለዘለዓለም የተባረከ ይሁን። የዛሬ ሳምንት ምን ብለን የጀመርነው? የዛሬ 15 ቀን ትዝ የሚለዋል? ምን አለ? ጥቃቅኖቹ ምኖች ጠቢባን ነገብረ ጉንዳንን ተመለከት። ባለፈው ሳምንት በኃይሉ ሲያስተምር ገረመኝ። በኃይሉ ደግሞ ምን አለ? ስለ ኃይል ነበር ያስተማረው። የኃይሉን ብርታት በባህሪያችን ላይ ካራክተር፣ የኃይሉን ብርታት በኃጢአት ላይ፣ የኃይሉን አስፈላጊነት በጸሎታችን ላይ። ዝም ብዬ ሳስተውል ጥበብና ኃይል ማን ነው እሱ? ላመኑት ግን አይሁድ ቢሆኑ አሕዛብ ቢሆኑ የግሪክ ሰዎች የእግዚአብሔር ኃይልና ጥበብ የሆነው ማን ነው ይላል? ክርስቶስ ነው። ይሄ ደግሞ ባለበት ቤተ ክርስቲያን የእግዚአብሔር ኃይልና የእግዚአብሔር ጥበብ በሞላበት ቤተ ክርስቲያን ብዙ ነገር አለ። ፈውስ አለ፣ ሰላም አለ፣ ደስታ አለ። ሰዎች በእግዚአብሔር ቤት ስርዓት ጠብቀው እንዲሄዱ ያደርጋል። እግዚአብሔር ስሙ የተባረከ ይሁን። ያንን ተመለከትን፣ የጥበብን አስፈላጊነት በእቅዳችን ላይ፣ እቅዳችንን በማስፈጸም ላይ ገብረ ጉንዳን፣ የጥበብን አስፈላጊነት በመኖሪያ አድራሻ መምረጫ ላይ ሽኮኮ። ስለ ሽኮኮ በጣም የሚገርም ነገር ወንድማችን ቴዎድሮስ አክሊሉ ተሊላ እና ወንድማችን ተስፋ ያረጉን ጠይቋቸው በጣም የሚገርም ነገር ነው የነገሩኝ። በጣም ወደዛ አልገባም። ተጨማሪ ትምህርት ያስፈልጋችሁ ወደዛ ስለ ሽኮኮ ሄዳችሁ መማር ይቻላል። የሚገርም ነገር ነው በጣም። የህብረትን አስፈላጊነት፣ በስርዓት የመሄድን አስፈላጊነት በማን ላይ? በአንበጦች ላይ። ይህንን ተመልክተናል ባለፈው ሳምንት። ከዛ ምን ብለን እንዳቆምን ትዝ የሚለው ሰው አለ? እኔ እንግዲህ አስተማሪ ስለነበርኩ አገር ቤት ጥያቄ መጠየቅ አበዛለሁ። ትዝ የሚለው አለ? ምን ብለን ያቆም ነው? አዎ ትክክል። እሺ ጥበብን አገኘን እንበል፣ ያን ያገኘነውን ጥበብ እንዴት እንኑርበት? እንዴት ነው ጥበብ አለኝ የሚል ሰው እንዴት ነው የሚኖረው?
ያ ያገኘው ጥበብ ስኬት የተገኘ ነው። እንዴትስ ነው በዛ ጥበብ መኖር ያለበት? እንዴት ነው መመላለስ ያለበት? ዛሬ ያንን እንመለከታለን። በመጀመሪያ እስቲ ቃላቶችን አንብበን እንጀምራለን። መጀመሪያ መገኛዋንም በደንብ ብናየው ጥሩ ነው። እስቲ ያዕቆብ ምዕራፍ 28 ላይ እናወጣለን። በብሉይ ኪዳን ቶሎ እንድታወጡስ ገጽ 422 ገጽ 422 መጽሐፈ ኢዮብ ምዕራፍ 28 ያዕቆብ ነው ያልኩት? ይቅርታ ኢዮብ ማለት ነው። እንመጣለን ወደ ያዕቆብ አንቀርም፣ አይዟችሁ እንመጣለን እዛ። 422 ገጽ በእውነት ብር የሚወጣበት ወርቅም የሚነጠርበት ስፍራ አለ። ብረት ከመሬት ውስጥ ይወሰዳል፣ መዳብም ከድንጋይ ይቀለጣል። ሰው ለጨለማ ፍጻሜን ያደርጋል፣ የጨለማውንና የሞት ጥላን ድንጋይ እስከ ወሰኑ ድረስ ይፈላልጋል። ሰው ከሚኖሩበት ርቀው መውረጃ ይቆፍራሉ፣ ከሰውም እግር ተረሱ። ከሰዎች ርቀው እየተንጠለጠሉ ይወዛወዛሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋዩዋ የሰምፔር ስፍራ ነው፣ የወርቅም ድቃቄ ያለው። መንገዷን ጭልፊት አያውቀውም፣ የአሞራም ዓይን አላየውም። የትዕቢት ልጆች አልረገጧትም፣ ደቦል አንበሳ አላለፈባትም። ሰው ወደ ቡላ ድንጋይ እጁን ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል። ከድንጋይ ውስጥ መንዶልዶያ ይወቅራል፣ ዓይኑም እንቁን ሁሉ ታያለች። ፈሳሹም እንዳይንጠባጠብ ይገድባል፣ የተሰወረውንም ነገር ወደ ብርሃን ያወጣል። ነገር ግን የጥበብ የምትገኘው ወዴት ነው? የማስተዋልስ ስፍራ ወዴት ነው? ሰው መንገዷን አያውቅም፣ በሕያዋን ምድር አትገኝም። ቀላይ በእኔ ውስጥ የለችም ይላል፣ ባህርም በእኔ ዘንድ የለችም ይላል። በምዝምዝ ወርቅ አትገኝም፣ ብርም ስለ ዋጋው አይመዘንም። በኦፊር ወርቅ በከበረ መርገድና በሰምፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ በጥሩ ወርቅም ዕቃ አትለወጥም። እስቲ አትለወጥም በሉ፣ አትለወጥም። ስለ ዛጎልና ስለ አልማዝ አይነገርም፣ የጥበብ ዋጋ ከቀይ እንቁ ይልቅ ይበልጣል። የኢትዮጵያ ቶጳዝ አይተካከላትም፣ በጥሩም ወርቅ አትገመትም። እንግዲያስ ጥበብ ከወዴት ትመጣለች? የማስተዋልስ ስፍራ ወዴት ነው? ከሕያዋን ሁሉ ዓይን ተሰውራለች፣ ከሰማይ ወፎች ተሸሽጋለች። ጥፋትና ሞት ወሬዋን በጆሮቻችን ሰማን ብለዋል። እግዚአብሔር መንገዷን ያስተውላል፣ እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል፣ ከሰማይም በታች ያለውን ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውሆችንም በስፍር በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድ መብረቅን መንገድን ባደረገ ጊዜ፣ በዚያን ጊዜ አያት ገለጣትም አዘጋጃትም ደግሞም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው አለው ይላል። እስቲ የመጨረሻውን አንድ ላይ እናንብበው። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው አለው። እሺ ያዕቆብ ጋር እንመጣለን ብያችሁ ነበር። አንድ ጊዜ ደግሞ ወደ ያዕቆብ መልእክት ምዕራፍ 3 ገጽ 218 በአዲስ ኪዳን ከእናንተ ምዕራፍ 3 ቁጥር 13 ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ገር እሺ ባይ
ምረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል። እሺ ያዕቆብ ጥበብን በሁለት ከፍሏታል። መክፈያው ምንድነው? መገኛዋ ነው። መገኛዋን እንደ ኢንዲኬተር በመውሰድ ጥበብን ለሁለት ከፍሏታል። ለምሳሌ ሰውን በጾታ እንክፈለው ከተባለ ጾታን እንደመመዘኛ ወስደን ወንድና ሴት፣ እድሜን ካልን ህፃን፣ ልጅ፣ ወጣት፣ አዋቂ፣ ሽማግሌ፣ ልክ እንደዚያው ጥበብን በመገኛ ሚዛን ሁለት ቦታ ከፍሏታል። የላይኛይቱ የምትባል ጥበብ አለች፣ ከእግዚአብሔር ዘንድ የምትመጣ የምኗ የላይኛይቱ። ሌላ ደግሞ አይነት አለች፣ ምድራዊ ስጋዊ አጋንንታዊ የተባለች እሷም ጥበብ ነች። መገኛቸው ስፍራ ግን የትየለሌ ነው፣ እጅግ የተራራቀ ነው። አንደኛዋ ከፍ ካለ ስፍራ ነው የምትመጣው፣ ከፍ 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 ካለ ከሩቅ። አንደኛዋ ደግሞ እዚሁ የምድር ነች፣ የስጋ ነች፣ ወይም የአጋንንት ነች። ምድር አይደለም ሰማይ ከምድር ምንድን ነው ከፍ ያለ ነው አይደል? ለዚህ ነው ሐሳቤም መንገዴም ከእናንተ ሐሳብና መንገድ እንዴት ነው አለ፣ እንደዛው ከፍ ያለ ነው አለ እግዚአብሔር። ስለዚህ ጥበብም እንደዛው ነው። የምድራዊውና የሰማያዊው ጥበብ ሲወዳደር ከፍታቸው እንደዛው ነው ርቀቱ። አንዱን ከአንዱ ጋር ሚዛን ላይ ልታወጣው አትችልም። አንዱን ከአንዱ ጋር በርቀት በኳሊቲ በምንም መመዘኛ ልናወዳድረው አንችልም። አንዱ ሩቅ ነው የሚገኝበት ስፍራ፣ አንዱ ደግሞ ታች ነው። ላይኛይቱ ጥበብ ምንጯ ማን ነው? እግዚአብሔር ነው። መገኛዋ ማን ነው? እግዚአብሔር ነው። ታችኛዋ ደግሞ ወይስ ከስጋችን ነች፣ ወይ ከምድር ነች፣ ወይ ደግሞ ከእግዚአብሔር ተቃራኒ ከሆነው የእግዚአብሔርን ስራ ከማይወደው የእግዚአብሔርን ስራ ሊያፈርስ ከሚመጣው ከክፉ ከአጋንንት ነች። እነዚህ ናቸው ሶስቱ ስራ መገኛቸው። ስለዚህ ጥበብ አላት መገኛ ስፍራ። ከየት ነው የምናገኘው ነው እንጂ ጥያቄው። ስፍራ ግን አለው፣ ሁሉም ስፍራ አለው። ለዚህ ነው ኢዮብ ይጠይቃል። በጽኑ ክርክር ጊዜ እኮ ነው ኢዮብ የጠየቀው ይህን ጥያቄ። በመከራው ሰዓት፣ በተመቸው ሰዓት አይደለም፣ ቆዳው በረገፈ ሰዓት፣ ያለውን ሁሉ ባጣ ሰዓት፣ ጓደኞቹ ኃጢአትህ እኮ ነው እዚህ ላይ ያወረደህ እያሉ በሚሉት ሰዓት እኔ እንዴት አድርጎ ይህንን ምዕራፍ 28 ላይ እንዳስገባው በዚህ ክርክር ውስጥ ይገርመኛል። የጥበብ መገኛዋ የት ነው አለ። በቃ ስፍራዋ የት ከየት ነው ብናገኛት? ይህንን በጣም በሚገርም ምሳሌ ነው የሚደረድረው። በጣም በከበሩ ድንጋዮች እዛ ላይ የተደረደሩትን ብታዩ ከአንድ ጀምሮ ባለው አካባቢ ብር ይላል አለው መገኛ ስፍራ። ወርቅ ይላል አለው መገኛ ስፍራ።
የከበረው ነገር ሁሉ መገኛ ስፍራ አለው ይላል። ይታወቃል ከየት እንደሚወጣ። እነዚህን ደግሞ ለማግኘት ሰዎች የሚደክሙትን ድካም ከሰዎች እግር እስኪረሱ ድረስ አቤት ድካም ቤተሰቦቻቸውን ጥለው ዘመዶቻቸውን ጥለው ጓደኞቻቸውን ጥለው ታች ምድር ውስጥ ገብተው እንደውም እንደ ኢዮብ ሲናገር እርግጠኛ ነኝ እንደ ዛሬው እንደዚህ ወደ ላይ የሚያወጣቸው ሊፍት ያለ አይመስልኝ ቆፍረው ወርደው ያወጣታል። ከብዙ ድካም በኋላ ምን ይላል? አይኑም እንቁን ታያለች ይላል። ብለጥጣል በቃ ክብር ነገር ያለ ውድ ነገር ያለ እና ምን ያረጋል? ያን የተሰወረው ነገር ወደ ብርሃን ያወጣዋል ይላል። በየአንገቶቻችሁ ላይ ያሉትን ወርቆች እስቲ ቼክ አርጓቸው። በጆሮ በአንገት በጣት ቀለበት ከየት ይሆን የመጣው? ይሄው ይሄ ነው ታሪኩ። ታች ወርደው የሚያመጡ ሰዎች አሉ ከኛ ተሰውረው። Der Mensch war überall. Überall. ግን የሚገርመው በዚህ ሁሉ ድካም ውስጥ በዚህ ሁሉ ልፋት ውስጥ ጥበብ አልተገኘች። ለዚህ ነው ኢዮብ ያን ሁሉ አይደረድርና ታዲያ የጥበብ መገኛው ወዴት ነው? ይሄ ሁሉ ተደግሞ ይሄ ሁሉ ተለፍቶ ወርቃ ወርቁ ሁሉ ተለብሶ ሸዋሊያው ምናምን ተደርጎ ጥበብ ከሌለች ከየት ነው ጥበብ የምትገኘው ብሎ ጥያቄ ያቀርባል። ዛጋ ከየት ትመጣለች ጥበብ? እነዚህ በመድር ያለውን ለማግኘት ነው ሄድካ በመድር ያለውን ለማውጣት ነው። እኔ እዚህ ጋር እንደጥያቄ ወርውሬ ልለፍ ለኔም ለናንተ። እኛ ምን ያህል ነው ምን ደግሞ ይሄን የተሰወረው ነገር? የእግዚአብሔር ቃል የተሰወረ የውቀትና የጥበብ መዝገብ የት ነው ያለው ይላል። ክርስቶስ ምን ያለ የተሰወረ? እነዛ ሰዎች ምን ነው ወደ ብርሃን ያወጡት? የተሰወረውን ወርቁን። እኛ ይሄን የተሰወረ ነገር የጥበብና የውቀት መዝገብ የተባለው በኢየሱስ ክርስቶስ አጠገባለ የተባለው ለማውጣት ለማግኘት ምን ያህል ይሆን ምን ደግሞ? እኔ ራሴን ጠይቃለሁ ምን ያህል ነው ምን ፈልገው? እንደው ቢያንስ ቢያንስ የሆነ ነገር ብልጭ አለልኝ ትላንት ሳጠናና እንዴ የተሰወረ ወደ ብርሃን ይወጣል የሚለው ቃል ወስዶ እዚህ የተሰወረ የጥበብና የውቀት መዝገብ የሚለው ጋር ነው ወረወሬ ክርስቶስ ጋር ነው። እኔ ግን ምን ያህል ነው ምደክመው ያን ነገር ለማግኘት ያን ጥበብ? ማን ይሆን ዛሬ ያን ጥበብ የሚያወጣል? በዚህ ቤተ ክርስቲያን ማን ነው ደክሞ ከሰዎች ምናልባትም ተረስቶ ያን ጥበብ የሚያወጣልን ማን ይሆን? የተሰወረውን ነገር ክርስቶስ ጋር ያለውን ነገር ወርቁን አወጡልን ሰዎች ደክመው ለመሸጥ ብለው ነው እነሱ ለኛ ብለው አይመስልኝ ለትርፍ ግን በነጻ የተሰጠውን ነገር ማን ነው ደክሞ የሚያወጣልን? ማን ይሆን? የልጅስም በጣም ደስ ብሎኛል ባስሌል የሚባል ይተወልዷል ሰምታችሁ ካልሆነ ባስሌል የስምረት ልጅ ነው። የሶስት አመት ህፃን ነው መሰለኝ የሶስት አመት ነው። እግዚአብሔር በዚህ ቤተ ክርስቲያን ጠቢባንን ይወልዳል። እኔ በቃ ይሄን አምናለሁ። የእግዚአብሔርን ጥበብ ይዘው የሚመጡ ሰዎች ይወልዳል እግዚአብሔር። በህፃናቶቻችን ሊሆን ይችላል እኔ አላቅም። ሳሙኤል እኮ ተወልዶ እስኪያድግ ድረስ ስንት ጊዜ እንደፈጀን ያላቀም ግን መወለድ አለበት። ይሄን የተሰወረውን ነገር የሚያወጣ ሰው ማን ይሆን ዛሬ ከኛ መካከል? እዚህ ለዚህ ነገር ይሄን ለመቆፈር
ወደ ታች የሚወርድ በመንበረከክ በመፈለግ ጊዜውን እዛ ላይ ኢንቨስት በማድረግ አሁን እኔ ይሄ ዩቲዩብ የሚባለውን ጠላሁት። ዩቲዩብ ሌባ ብየዋለሁ እኔ። አሁን ተውኩት አሁን። ቀላል ጊዜ ይዘርፋል እንዴ? እሱን ጠላህ ለቆነስ ይህን ጥበብ ብንፈልግ አይሻልም? ቢያንስ ቀነስ አድርገ ነው መሰለኝ። ከዛ በኋላ ነው እዮብ የት ነው መገኘዋ ጥበብ ስፍራዋ የት ነው አለና እንዳንቸገር የት እንደምንፈልግ እዚያ ነው ሲሉን እዛ እንዳንሮጥ፣ እከሌ ጋ ነው ሲሉን እከሌን እንዳናስቸግር በሌለው ነገር፣ እዛ ነው ሲባል እዛ ነው፣ ባህር ነው ሲባል ባህር እንዳንወኝ ዋና እንዳንገባ። መጀመሪያ የሌለበትን ቦታ ነው የነገረን። በሰው ዘንድ አትገኝም አለ፣ የለችም በሰው ዘንድ። ምክንያቱም ሰው ቢኖረውም ተቀብሏት ነው። አሜን። ተቀብሏት ነው። መገኛ ስፍራዋ ግን እግዚአብሔር ስለሆነ በሰው ዘንድ የለም። መጀመሪያ እዛ እንዳትፈልጋል። በህያዋን ምድር አራቱም ኮንቲኔንት ብትዞር እዛም የለችም አለ። ቀላይ እኔ ጋ የለችም ብሏል አለ። ባህርም እኔ ጋ የለችም። መጀመሪያ የት መፈለግ እንደሌለብን ተናገር። ከዛስ ደሞ አይታወቅም፣ ሀብታሞች እንዳይመጡ በደንብ ገንዘብ ያላቸው ሰዎች ደግሞ ወርቅ ያላቸው የሚመነዝሩ ደግሞ መጥተው ዋጋ እንዳይመዝኑላት አይመዘንም አለ። ብር አይመዘንም አለ። የወርቅ ምዝምዝ ስለ ዋጋዋ አይሰጥም አለ። አየህ፣ ሀብታሞችም ደግሞ እንዳይመኩበት ነው፣ ወስዶ ሄደው እንዳይገዙ። ደገመና እንደገና ጠየቀ። ታዲያ የጥበብ መገኛዋ የት ነው? የት ነው ብሎ ደግሞ ይጠይቃል። የሰማያዊ ጥበብ መገኛ ስፍራ በእነዚህ ሁሉ እስካልተገኘች ከወዴት ትመጣለች ይልና እግዚአብሔር ስፍራዋን ያውቃል ይላል። የት መፈለግ እንዳለበት ሲናገር እግዚአብሔር ስፍራዋን ያውቅ። እንደውም ምን አደረጋት ይላል? ገለጣት ይላል። አያት፣ ገለጣት፣ አዘጋጃት፣ መረመራት እና ለሰው ምን አለው ይላል? እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ። ይኸውላችሁ እግዚአብሔር ከጥበብ የሚያስፈልገውን ነገር ነው አውጥቶ የሰጠን። የሚያስፈልገውን ነገር ነው አንስቶ ያው ምንድን ነው እሱ አለ፣ እግዚአብሔርን መፍራት ከኃጢአትም መራቅ። ይኸው እሱ መጽሐፈ ምሳሌ 9:10 ላይም ይላል የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ብሎ ሰለሞንም እንደገና ይደግፈዋል ሰለሞንም። ለዚህ ነው ስፍራ መገኘዋ እግዚአብሔር ስለሆነ ያዕቆብም ያበረታታል። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ ለሁሉ በልግስና የሚሰጠውን እግዚአብሔር ምን ይበል? ይለምን፣ ለእሱም ይሰጠዋል። ዘር አይለይ፣ ቀለም አይለይ፣ የትምህርት ደረጃ አይለይ፣ ሀብት የኑሮ ደረጃ አይለይ። ለሚለምን ሁሉ ምን ያደርገዋል? ይሰጠዋል። ስለዚህ ጥበብ መገኛ አላት ወገኖች፣ ስፍራ አላት። ምን ጠይቅበት ስፍራ አለ። ያ ደግሞ የእኛ አባት ነው አይደለም? አባታችን እኮ ነው። አብ አባት ብለን የምንጮህበት መንፈስ የሰጠን። ስለዚህ ለመጠየቅ ምንድን ነው ማለት ነው? በሩ ክፍት ነው። ጥበብ የጎደለን ከሆነ በቃ
የሆነ ስራ ለመስራት የሆነ ነገር ግራ ያጋባን ነገር ካለ ይሄን እንዴት ነው ማልፈው ብለን ጥበብን የምንጠይቅበት ጥበብን የምናገኝበት ስፍራ እግዚአብሔር አምላክ ነግሮናል። ለዚህ ነው ጌታ ለሚለምኑት ጥበብን ይሰጣል ይላል መጽሐፈ ምሳሌ 2:6 ላይ እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ ይላል። ከእግዚአብሔር አፍ ጠጋ ባልክ ቁጥር ሌላ ነገር የለም። እውቀት ነው ማስተዋል ነው እውቀት ነው ማስተዋል ነው በውስጣችን እግዚአብሔር የሚሞላው። ለዚህ ነው ደቀ መዛሙርቱን ጌታ ምን አላቸው? ወደረኞቻችሁ ሊቋቋሙት የማይችሉትን ጥበብና እውቀት ሰጣችኋለሁ ብሏል። እስጢፋኖስ እንደዛ ነበር አይደል? ይናገርበት የነበረውን ጥበብ ሊከራከሩ አልቻሉም ይላል። ያው ጥበብ የሌላቸው ሰዎች ባለፈው እንደተነጋገርነው ምን ያበዛሉ? ኃይል ያበዛሉ። እና ያው ኃይላቸውን አበዙበት ወግረው ገደሉት አይደል? አይ ጉድ ላለው ነው አንዳንዴ። ጥበብ እስከ መቼ ይሆን የምትወገረው? እስከ መቼ ይሆን የምትገፋው? ትገፋለች፣ ዛሬም ትገፋለች ጥበብ ዛሬም። ጥበብን ምን አርጋት ነው የሚለው የነበረው? እቀፋት ነበር የሚለው። ከፍ ከፍ ታረጋለች፣ ብታቅፋት ግፋት ቅፍ ብታረጋት እሷ ደግሞ ምን ታረጋለች? ከፍ ከፍ ታደርጋለች። እሺ፣ ባለፈው ሳምንት ላነሳ ነው ጥያቄ መልስ እንፈልጋውን መገኛ ስፍራውን አወቅን፣ አድራሻውን አገኘንም እንበል ምን እናድርግበት? እንዴት ነው ያቺን ጥበብ እንዴት ቢያንድል እናድርጋት? እንዴት እንያዛት? አሁን ትልቁ ነገር ይሄ ነው። ያገኘነውን ነገር እንዴት እንያዘው? ትልቁ ጥያቄ ነው። አንደኛ ጥበብን ካገኛት አትሽጣት፣ አትሽጣት ይላል መጽሐፍ ቅዱስ። ለምን ካልክ ቅድም እንዳነበብ ነው ጥበብ ዋጋዋ ምንድን ነው? እጅግ ከቀይ እንቁ የበለጠ ነው ይላል። ምንም ነገር ስለማይተካከላት ሸጥናት ማለት በጣም በረከሰ ነገር ነው ሸጥናት፣ ከሷ ባነሰ ነገር ነው ሸጥናት። አያችሁ የክርስቶስን ህይወት እኮ በሌላ ነገር መለወጥ ማለት ባነሰ ነገር፣ ከዛ ባነሰ ነገር ነው እየሸጥነው ያለነው። በጣም ባነሰ ነገር ምንም አይመዘንም ይላል፣ ገንዘብ አይገመትም ይላል ስለ ጥበብ። ስለዚህ አትሽጣት፣ አትሽጣት በፍጹም። እውነትን ግዛ አትሽጣትም። ምሳሌ 23:23 ጥበብን፣ ተግሳጽን፣ ማስተዋልንም እነዚህ አራቱ አይሸጡም። ጥበብ፣ ማስተዋል፣ ተግሳጽ እነዚህ አይሸጡም። ጥበብ የማይሸጥ ብለህ መጻፍ አለብህ። በቃ የማይሸጥ የማይለወጥ ከመጀመሪያው፣ ምክንያቱም ዋጋው የምትሸጥበት ዋጋ የረከሰ ነው። ልሽጥ ካልክ ያነሰ ዋጋ ነው። የሚወዳደራት ስለሌለ ማለት ነው። አልሸጥም፣ አልለውጥም። ስንት ገዛለህ እያልክ መደራደር ከጀመርክ አትተራተር፣ ትሸጣለህ። ከጀመርክ ትሸጣለህ። አይ ውድ ነው ምናምን እያልክ ከጀመርክ ስለዚህ ከመጀመሪያው ነው መሸሽ። ሽጥልኝ የሚል ሰው ሲመጣ ይገባችኋል ምን ለማለት እንደምፈልግ። ከመጀመሪያው ነው መሸሽ። እንጉርጉሩ እያልክ መሮጥ አለብህ። አልሸጥም አልሸጥም እያልክ መሮጥ አለብህ። አለበለዚያ ከጀመርክ አየ እንደ ሳምሶን ነው የሚሆነው። ሳምሶን ኃይልና ጥበብ የሚሰጥ መንፈስ ተሞልቶበት ነበር። እናስ ቀስ እያለ ጀመረ። የሚያሳዝነው በጣም ሲባንን ነው።
መንፈሱ የለም ኃይሉ የለም ጸጉሩም የለም። ብዙ ጊዜ ቆምቢ ብሏል ሳምሶን አያች ብዙ ጊዜ ተከራክሯል። ሽሽ የተባለው ነገር ላይ አንዳንዴ አንሸሽ እንቸገራለን። እግዚአብሔር ይርዳን። ታንሸሽ እንጎዳለን። ሁለት አይነት ሩጫ ነው ያለው ተብሏል። አንደኛው መሸሽ ነው የእምነት ሩጫ አለ። አንደኛው መሸሽ የሚባል ሩጫም አለ። መሸሽ ይባል። እግዚአብሔር ግን ማሪ ነው አይደል? አስበው አስበኝ ባለ ጊዜ ከብዙ እንግልት በኋላ አስበኝ አስበኝ አንድ አስበኝ አሳልፈ ለጠላቴ ከቶ አትስጥ አለጮ አስበው። እግዚአብሔር እግዚአብሔር ያስባል። ከብዙ እንግልት በኋላ ነው ግን ከብዙ ጉዳት በኋላ ነው ግን ለምን እዛ እንደርሳለን? እዛ ሳንደርስ አንሸጥም ብለን መሸሻ ይሻልም ይሻላል። አይ ጥበብን ሸጥክ ማለት ምን ማለት ነው? ከጥበብ ጋር ምን ሆንክ? ተለያየህ ማለት ነው አይደለም እንዴ? ሚገርም ቃል አለ መጽሐፈ ምሳሌ 11 22 ላይ የወርቅ ቀለበት በሪ አፍንጫ እንደሆነ ይላል መጽሐፈ ምሳሌ። በጣም ጆኒ ነው። የት ሄደ ጆኒ ዛሬ? እዚህ ጋር ላይ በጣም መጽሐፈ ምሳሌ ሊቅ ነው እሱ። እና የወርቅ ቀለበት በሪ አፍንጫ እንደሆነ ከጥበብ የተለየች ምን ቆንጆ ሴት እንደዚህ ሆነች ይላል። እኔ ለምንድን ነው እንደዚህ የተባለው ብዬ ትላንት ሪያዎችን እንደውም ረሳሁት እንጂ ስዕሉንም ይዤው ነበር። ሪያዎችን አየሁ በዩቲዩብ እንትን በዚህ በኢንተርኔት ስዕሉን ቢልድ የሚገርም ነገር የሚገርም ሪያ ማለት በጣም በትጋት በቁሻሻ ላይ መጫወት የሚወድ እንስሳ ነው። ላይደንሻፍትሊሽ ይላል ጀርመንኛው። ላይደንሻፍትሊሽ በጭቃ ውስጥ በቆሻሻ ውስጥ አፍንጫቸው ጠቅላላ እውነት ቤታችሁ ይሉ ስል ጥሩ ነው። አንዳንድ ዘሆል ይሄ ማለት ጭቅ፣ ሌላው ሰውነቱ ንጹህ ነው፣ ይሄ በቃ ጭቃ በጭቃ ነው። አሃ አልኩኝ። ወርቅ እዛ ላይ ቢደረግ ማለት ነው ዋጋ አይሰጠውም እኮ ማለት እኮ ነው። ምንም ዋጋ አይሰጠውም፣ ወርቁን ዋጋ አይሰጠውም። ሄዶ ጭቃ ውስጥ ያቦካበታል። ስለዚህ ከጥበብ የተለየ ቆንጆ ሴትም እንደዚህ ሆነ ይችላል። ከጥበብ መለያየት ምክንያቱም ቬርት አትሰጠውም፣ ለውበቷ ለቁንጅናዋ እንትን አልሰጠችው። የትም ወስዳ ትጥለዋለች ጭቃ ላይ። እንደዛ ማለት እኮ እግዚአብሔር የሰጣትን ውበት እግዚአብሔር የሰጣትን ቁንጅና ዋው የሚያሰኘውን ቁንጅና እና ምን አደረጋት እንደዚህ ሆነ ይችላል። ለዚህ ነው እግዚአብሔር ቃል ውበት ሐሰት ነው ይላል። ደምግባትስ ከንቱ ነው እና ብሎ ምንድነው የሚለው? እግዚአብሔርን የምትፈራ ሴት እግዚአብሔርን መፍራት ምንድነው አለ? ጥበብ። አያችሁ እንዴት እንደሚያገናኘው። ስለዚህ ከጥበብ መለየት ማለት እንደዛ ነው የሚያረጋን። በቃ ለነገሩ ሴት ነው የሚለው እንጂ ወንድም ቢሆን እንደዛው ነው። ከጥበብ ተለየን ማለት በቃ እግዚአብሔር ከጥበብ እንድንለይ አይፈልግም። እሺ ሁለተኛው ካለመሸጥ ቀጥሎ ሰዓት እዚህ ጋር የለም ፓስተር ስን ሰዓት ሆነ ይቀርታ አለኝሽ። በጥበብ የዋህነት ስራውን ያሳያል። ጥበብ አለኝ የሚል ሰው በጥበብ የዋህነት ስራውን ያሳይ። ከናንተ ጥበበኛና አስተዋይ ማን ነው ይላል ያዕቆብ። ከዛስ በጥበብ የዋህነት ስራውን ምን ይበል ያሳይ። ያዕቆብ በጣም በስራ የሚያምን ሰው ነው። ምዕራፍ 2 ላይ ከስራ የተለየ እምነት ምንድነው ብሏል? የሞተ ነው ይልና እዚህ ጋር ደግሞ ያን የሚያሳየውን ስራ እንዴት ያሳያል?
በጥበብ የዋህነት ያሳየው ይላል። በርግጥ ትፈልጋላችሁ? በጥበብ የዋህነት አያችሁ መልካም አንኗኗር በመልካም አንኗኗር ነው ይላል አይደል? መልካም አንኗኗር በዚህ ዘመን አንዱ የተዛባ ትርጉም ከተሰጣቸው ነገሮች መልካም አንኗኗር ይመስለኛል። መልካም እየኖረ ነው የሚባለው ሰው በዚህ ዘመን ዴፊኒሽን ባለ ጠጋ የሆነ ሀብታም መኪና ያለው ትላልቅ ትልቅ ቤት የሰራ ግራውንድ ሲደመር 3 በእውቀት የታጨቀ በመድራዊ እውቀት ምናልባትም የጀርመን ሀገር መንጃ መኖሪያ ፈቃድ ያለው ብቻ እንዲህ በውጪው ሲታይ የሚያማልል ነገር ዋው ከሌ በጣም ተሳክቶለታ መልካም አንኗኗር ነው እየኖረ ያለው። እሶኬ ጥሩ ነው። በጽድቅ መንገድ ከተገኘ መልካም ነው በጣም ምንም ችግር የለውም። እግዚአብሔር እኛ የሚሰጥ ባለጠጋ አምላክ ነው። ብዙ ባለጠጎች እግዚአብሔርን የሚፈሩ ነበሩ። ችግሩ እሱ አይደለም። የመኖር ዴፊኒሽን ግን ሲሆን በጣም ከባድ ነው። ይሄ ብቻ የመልካም አንኗኗር ዴፊኒሽን ሲሆን ለዚህ ነው ያዕቆብ የሚነግረን ግን እሱን አይደለም ክርስቶስን እግዚአብሔርን እየመሰልን ስለምንኖረው ኑሮ ነው እሱ የሚያወራው። ዘን በመልካም አንኗኗሩ የሚለው ያንን ነው ዛጋ የሚነግረን። በጥበብ የዋህነት ሌላው ደግሞ የዋህነት ነው ትርጉሙ የተዛባ። የዋህነት በእኛ ህብረተሰብ ሞኝነት ይመስልበት ጊዜ አለ። አላዋቂ እውቀት የጎደለው የዋህ ነው ከሌ እኮ በጣም የዋህ ነው እሱ ምንም አያውቅም ይባላል። ጌታ ምንድን ነበር? በልቡ አላዋቂ ነው? የዋህነት አላዋቂ አይደለም። ከእግዚአብሔር የሚገኘው የዋህነት አላዋቂነት አይደለም። እርሱ መጽሐፍ ሲመሰክርለት በሰው ውስጥ ያለውን ሁሉ ምን ያደርግ ነበር ይላል? ያውቅ ነበር። ማንንም ስለ ሰው እንዲነግረው አያስፈልገውም። በፈሪሳዊ ቤት በስምዖን ቤት ተጋብዞ ሲሄድ ያቺ ሽቱ የቀባችው ሴት አይየያለች ይሄ ሰው ነብይ ቢሆን እቺ የምትዳስሰው ማን እንደሆነች ባወቀ ነበር። ነነነነነ አይደለም ነብይ አይደለም ነው ስላላወቀ ነው። በኋላ ያው ነገረው አይደል? ብዙ ስለወደደች ነው እሱ ጌታ ይተዋት ተዋት በቃ ምታረጉን ሁሉ እንድታረክ። ጌታ አዋቂ ነው። የዋህነት አላዋቂነት አይደለም ወገኖች። ሰው የዋህ ሲሆንላችሁ ሞኝ ስለሆነ አይደል? ያዕቆብ አጠንክሮ ይናገራል። የትኛውን ጥበብ እንድናሳይ የትኛውን ጥበብ እንደምናሳይ አጠንክሮ ይናገራል። አበክሮ ያስተነቅቃል። ለሁለት ስለከፈላቸው እኛ እንድናሳይ የሚጠበቀው ጥበብ የቱ እንደሆነ አበክሮ አጠንክሮ ይናገራል። ያንን ትርምስ የሚፈጥረውን አድመኝነት የሚፈጥረውን ቅናት የሚፈጥረውን በሰው ልብ ክፉ ነገር የሚሞላውን ያንን ጥበብ የምንቃወምባትን ያቺን የላይኛይቱን ጥበብ እሷን እንድናሳይ ነው ያዕቆብ አበክሮ አስጠንቅቆ የሚነግረን። ይህንን ከአጋንንት ከስጋ ከምድር የሆነው ይሄ ዝብርቅርቅርቅ ውጥንቅጥ የሚያመጣውን ጥበብ ሳይሆን የላይኛይቱን ጥበብ እሷን እንድናሳይ ነው ያዕቆብ አበክሮ የሚነግረን። ብዙ ጊዜ የዚህ ዓለም ሰዎች ገንዘብ የሚያጠኑ ሰዎች አይታችኋል? ኦሪጂናሉን ነው ይባላል። በደንብ የሚያጠኑት ብሩ ፋልሽ ይሄ ምንድን ነው የተሳሳተ ገንዘብ። ምክንያቱም የተሳሳተው ገንዘብ ስንት ነው? ብዙ ነው በጣም። ያን ሁሉ አጥንተው ስለማይችሉት ህጋዊውን ገንዘብ በደንብ ያጠኑት። ስለዚህ የተሳሳተ ሲመጣ ወዲያው ነው በቃ ሊትመስ ፔፐር ነው ወዲያው።
እኛም አሁን ይሄ ያጋንንታዊ ምናምን ምናምን ይበዛውን ነገር ምን ተነጥነው ብዙ ነው ስለማያልቅ ሱን ጥሩ ነው ቤት ውስጥ ሄዶ ማየት ይችላል አሁን ለዚህ ጊዜ ስለማይበቃል እኛ አሁን የላይኛይቱን ጥበብ እናያታለን ምን እንላታለን እናያታለን እሺ የላይኛውቱን ጥበብ እናያታለን የላይኛይቱ ጥበብ በሚገርም ይው በሚገርም ስምንት መገለጫዎች ተገልጣለች እንደ ቀስተ ደመና ብሩክ ዓለም የሆኑ ናቸው ብሩክ ናቸው ስምንት በመጀመሪያ ምንድናት ይላል ሲጀምር ገና ንጽህት ናት ይላል አያችሁ ሌላው ተከታይ ነው የላይኛይቱ ጥበብ በመጀመሪያ ንጽህት ናት ፒዩር ናት ንጹህ ስለሆነች ላገኛት ሁሉ ንጽህናን ታጎናጽፋለች ንጽህናን ትሰጣለች ንጽህና በአስተሳሰብ አሁን እኮ የተቸገረው ዘመኑ የተቸገረው ንጹህ የለበሰና ንጹህ የሚበላቸው አይደለም ንጹህ የሚያስብ በአስተሳሰብ ንጽህና ንጽህት ስለሆነች የምናስበውን ሐሳብ ንጹህ ታረጋለች ንጹህ ሐሳብ ደግሞ ካለ ንጹህ አካሄዳል አካሄዳችን ምን ይሆናል ንጹህ ይሆናል ይህች ንጽህት በውስጣችን ስትኖር ንጹህ ነው የምታደርገው መዝሙር 119:9 ላይ ጎልማሳ መንገዱን በምን ያነጻል ይላል ቃልህን በመጠበቅ ያቺ ጥበብ ነች ውስጣችንን የምትገባው የገባች መንገዳችንን ምን ታረጋዋለች ንጹህ ታደርጋለች የቃል ፍቺ ያበራል ህፃናትን ጠቢባን ያደርጋል በንጽህና በነጠረው ቃል ንጽህት ጥበብ ትገኛለች በመጀመሪያ ምንድናት ንጽህት ናት ሁለተኛስ ሲቀጥል ማለት ነው ታራቂ ናት ገርናት ሰላማዊ ናት እሺባይ ናት ማሪ ናት ለመኮራረፍ ለመላየት ለጥልና ለአድመኝነት የተሰጠች አይደለችም በፍጹም አይደለችም እቺ ጥበብ ያገኘችው ሰው የሚፈልገው ሰላምን ነው የሚፈልገው ህብረትን ነው በይቅርታ ወደ እርቅና ወደ ሰላም መምጣትን ነው ሁልጊዜ ዝግጁ ነው ለዛ አንዱ የዚህ ዘመን ፈተና ሰው እሺ ብሎ አለመታረቁ ነው አይደል ሰው መንግስታትም ሁሉ ማይታረቅም ላይኛይቱ ጥበብ ግን ምንድነች ታራቂ ናት አንድ ነገር ልበል በሰዎች ክፉኛ ተጎድተናል የምትሉ ሰዎች አላችሁ እዚህ ውስጥ በቃ ሰዎች መንግስታትን በሏቸው ያሳዘኗችሁ በጣም እርግጠኛ እንድትሆኑ ለሚፈልጉ አንድ ነገር አለ መጀመሪያ በፍጹም ያንን ለማራከስ አይደለም ሰው በሰው ሊጎዳ ይችላል ሰው በሰው ሊያዝን ይችላል አንድ ነገር ግን አስመረን እናልፋለን ያ አንድ ተጠበቀው ነው እንዳልኳችሁ ያራከስኩ አይደለም በጣም እርግጠኛ ሆኑልኝ ይሄንን በስተት እንዳትረዱኝ አጥብቆ መንገር ያስፈልጋል ግን እርቅን እንቢ የሚል ሰው ካለ በፍጹም ጥበቡ ሰማያዊ አይደለም በፍጹም አይደለም በቃ አይደለም እንደ እግዚአብሔር ሐሳብ አይደለም ፈጽሞ አይደለም የላይኛቱ ጥበብ ውስጥ ካለች ታራቂ ነች እንታረቅ ነው የምትለውስ አለች ውስጥ ያው ፕሩፍ አንዳንድ ጊዜ ሰው የሚናገረን ይመስለናል ላንግ ጊዜሽት ምናምን ሰው አይደለም የሚናገረው ወንድሜ እህቴ ሰው አይደለም የሚናገርሽ እስቲ አሁን ከዚህ ያላወጣሁት ቃል አለ አሁን የተናገርኩት አለ ካለ ያዙኝ በሱ
ከፈለጋችሁ እዚህ አፍርጡኝ። ያምላካችሁ አምላኬ የምትሉትን እግዚአብሔርን ቃል ነው እየተነጋገርን ያለ ነው። ጌታዬ ያላችሁ የምትዘምሩለትን እግዚአብሔርን እኔ ኢየሱሴ ህይወቴ ያላንተ እኮ የምትሉትን ጌታ ማለት ምን ለውን እኔም እናንተ እሺ ታረቅ አትታረቅ አምላክ ማን እንደሆነ ልንገር እናንተ ካባታችሁ ምንድነው ያላችሁ ዮንስርከው ከዛ ነው እንብተኛ ኮንክ እርቅን ሰላምን የማትወድሰው ኮ እሺ ማትልኮ እንደና ነገርኳችሁ በጣም ተረዱኝ በሰው የተጎዳችሁ አዝን ያላችሁ ሰዎች ካላችሁ በጣም ይቅርታ ግን ምንም ላረግ አልችል አይጠቅማችሁ ንቃችሁ ተውት ተውት ስለ እግዚአብሔር ስትሉ እኔ ጌታ የምትሉት ጌታ እኮ ስንት የደረሰበት ጌታ ነው ስንት የተተፋበት ጌታ የሰማይና የምድር ጌታ ሆኖ ሳለ ፈጣሪ ሆኖ ሳለ እኮ ሰዎች በጥፊ ሲዘባበቱበት እንደሱ ደርሰው ይባላል የሱን ያክል ሆናችኋል አሉን እሱ እንኳን እንዴ ነው አከሱ ምን ማረው ምን ይለየን ታዲያ አረ እግዚአብሔር ይርዳ እኔ እግዚአብሔር ይርዳኝ በእውነት በሰው ላይ በልቤ ምንም ነገር እንዳልይዝ ምንም ከፍቅር በቀር ዳን እንዳይኖርብ ከፍቅር በስተቀር ታራቂናት የልጅነታችንን መሰረት ልንገራችሁ አንዱ የልጅነታችን ውበት በማቴዎስ ወንጌል ላይ ተጽፏል የሚያስተራርቁ ብፁዓን ናቸው ምን ይባላሉ የእግዚአብሔር ልጆች ይባላሉ እሺ የልጅነታችን ውበት እርቅ መፈለጋችን ታዲያ ምን ተለየ ዛውጭ ካለው ሰው ምን ተለየ ንገረኛ እግዚአብሔር ቤት ውስጥ መምጣት ምን ተከመ አንተም እንደዛው ቆንክ የማስተራቀና አገልግሎት ምን አደረገ ይላል በእኛ ውስጥ አኖረ ያልታረቁ አስተራቂዎች መሆን አይቻለም አይቻለም ያልታረቁ አስተራቂዎች መሆን አይቻል ሳትታረቅ አታስተርክ አትይ ወንጌልን ማትመስክር ተወው መስካሪ ሞልቷል እግዚአብሔር እሱን አይደለም የሚፈልገው አስቀምጥ መጀመሪያ ይላል አይደል አስቀምጥ መጀመሪያ ሂድና ወደ እግዚአብሔር መጥተህ ቅዱሳን ሁሉ የተቀደሱ እጆቻቸውን ወንድሞቹ ይላል አይደል እንዲጸልዩ ምን ላለው ይላል ፈቅዳለሁ ምንድነው መታነሳው ወደ ላይ ምንድነው መታሳየው እጅ ላይ ምንድነው የተጻፈው ወደ ሰማይ ስታነሳው እንዴ ያየዋል እኮ እግዚአብሔር ወንድም ሻውል ፓስተር ገበየውን ይቀራል አለው ትጸልይ አንተ ግን ታመልካል አምዴን ይቀራል አለው ይላል ተጽፏል እዛ ላይ ይጮዋል እኮ ብሏል አለ የወንድም ደም ይጮዋል ወደ ሰማይ ወንድሞች ይርዳችሁ እግዚአብሔር እንፈታ ምክንያቱስ እቺ ታራቂ ነች የላኛዋ ጥበብ ከሆነች ያለችው ታራቂ ነች ጥርቅ ትፈልጋለች በቃ አይሆንላትም ሌላ ነገር አይሆንላትም አትችልበት የላኛዋ እኮ ነች አትችልበት ከቻልክበት የላኛዋ አይደለች አይደለች አው ከቻልክበት ማቁረፍ የላይኛው አይደለች በፍጹም አይደለች ፀሐይ እስኪገባ ድረስ ማቁረፍ ትችላለህ እስኪ ከመጥለቁ በፊት መጨረስ ግን አለብህ እሺ በጣም ነው ወዳችሁ ስለምወዳችሁ ነው መገጻችሁ ራሴንም ነው እናንተም ብቻ አይደለም ጥርጥርና ግብዝነት የሌለባት ናት ይላል የመጨረሻው ጥርጥር በእግዚአብሔር በአምላኳ የታመነች ነች ሰው አትጠራጠርም ተጠራጣሪ አይደለችም የተገፋች
በማዕበል በምን ነው በነፋስ የተገፋሽ ማዕበል አይደለች ሁለት ሐሳብ የላትም አትወላውልም እዛ ነው ተክሎ እዚ ነው እዚ ጋ ነው ወይስ ያላር አትልም ቀጥ ያለሽ ነው ትርትር የለባት ርፍ በጌታው አለ በቃ እግዚአብሔርን ምን አርገ ተደላድለ እንድትኖር ነው መታረክ ሌላውስ ግብዝነት አይ ግብዝነት ጌታ የጠላው ነገር ምንድነው አንዱ ብትሉ እንደ ግብዝነት የጠላው ነገር እኔ ያለ አይመስልኝ አይዟችሁ እየጨረስኩ ነው ግብዝነት በጌታ ተረጓጎም ምንድነው ይላል የፈሪሳውያን እርሾ ይባላል የፈሪሳውያን እርሾ አየ እግዚአብሔር በተለይ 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 ግብዝነት ሶስት ነገሮች ላይ ትልቅ የሆነ አደጋ ጋርጧል ትልቅ አንደኛው ምጽዋት ላይ ምጽዋት ምን ይላል ስት ምጽዋት ስትሰጥ ግብዞች እንደሚያረጉ ምን አታርግ ይላል መለከት አታስነፋቱ ቱቱቱቱቱቱቱ ጌታው አቶ ሻውል እየመጡ ነው ቱቱ ምንድነው መጽዋት ሊሰጥ ላይክ ጣል ተታረጋል እንዲታወቅልህ ማለት ነው አቤት ሰው ደሞ ያና አቤት ይባላል በቃ እሳቸው እኮ እንደው አንድ 10 በኖር እንደሳቸው አቤት አቤት አንድ ጊዜ በርሊን አንድ ወንድም አንድ ነገር ነገረኝ ሰው ገንዘብ ሰጥቶት ነው እግዚአብሔር ያስተማረኝ ትምህርት በዛ አረሰው አንድ አመት ኪሶስ ከቷት ይዟል አላወጣት አንድ አመት አንድ አመት ለምን እንደው ማን እንደሰጠው አቀ በቃ በሆነ ችግር ያልፍ ነበር የሆነ ሰው ተደብቆ እሱ ሳይ ኮት ውስጥ ሆነ አርጎለት እኛ ግን እንደሱ አንወድ እንዲታወቅ ወንድም ከሌ ለወንድም ከሌ ተቸግሮ እንደዚህ አረጋለት ግራ የምታረጋውን አይን ግብዝነት የሚለው ለምንድነው ትልቁ አደጋው መስጠት ይችላል እሱ ችግር የለው ሰው ሐሳብ ፖዚቲቭ ከሆነ እንዴት ነው ለዩልኝ ካልሆነ መጥቼ ብሰጠ ምንም ችግር የለው ግን አካባቢ ሁሉ እንዲያቅ ደግነት እሱ ግብዝነት ነው ሌላውስ በጸሎታችን ላይ ነው ስትጸልይ ወይም ስትጾም ግብዞች እንደሚያደርጉት አትጠውለግ ይላል አብለምና ምንድነው ስትባል አይጾምኩ ነው ዛሬ እኮ ሌሊቱ ሙሉ ዋ ደክሞኛል ሌሊቱ ሙሉ በቃ አልተኛው ወንድም ከሌዋ ይተጋ ምን አርጋል ይላል ተቀብላል ዋጋን የፈለከውን እሱ ነው አንተ ይዘዳል ቻው ይዘዳል ሌላውስ የሌሎቹ ጉድፍ ደሞ አይኑስ ሙሶሶ ተቀምጦ አንተ ግብስ አይኑስ ሙሶሶ ያለ ከሰው ጉድፍ እንዴት ታወጣለ ላይኛው ታጥብ እንደዚህ አለችም በቃ እሷ እንደዚህ አለ ነገር የለባት የራስዋንም ድካም ታውቃለች እንደ ዳዊት ናት መተላለፏንም ታውቃለች ድካማንም ታውቃለች ንጽህት ናት ገርም ናት ታራቂ ናት እሺ ባይ ናት ማሪ ናት ኧረ በስመ አብ ቀስተ ደመና ስለዚህ ወገኖች ሆይ እዚሁ ላይ ልጨርስ በጣም እግዚአብሔር ሊረዳን ያስፈልጋል እስቲ እንጸልይ
አይተናል በእነዚህ ሁለት ክፍሎች የገብረ ጉንዳንን ታሪክ ያንበጦች ንብረት የሽኮኮችን መጠለያ መፈለግ ሁሉ አይተናል ዛሬ ደግሞ ጥበብን ካገኘን እንዴት እንኖርበት የሚለውን አይተናል ማንንም ከናንተ ጥበበኛ ቢሆን በጥበብ የዋህነት ስራውን ያሳይ የላይኛይቱ ጥበብ ምን እንደምትመስል አይተናል በቅ ወገኖች በጌታ ፍቅር ለምናችኋለሁ የላይኛይቱ ጥበብ እናንተ ጋር ካለች እኔ ጋር ካለች እሷ ንጹህ ናት እሷ ታራቂ ናት እሷ ግብዝነት የላትም ጥረጥር የላትም እንጣለው አይዟችሁ በተለይ ከሰዎች ጋር ችግር ያለባችሁ የተጋጫችሁ በተለያየ ምክንያት ለእርቅ ሩጥ ወገኖች ልባችሁ ይልቀቅ በቃ ይልቀቅ ምንም አትጎዱ ካቃታችሁ እንኳን በእግዚአብሔር ፊት ጩ እርዳኝ በሉት ታራቂዋን ጥበብ እግዚአብሔር ሆይ ስጠኝ በሉት እግዚአብሔር ይሰጣል ይረዳል እግዚአብሔር ወገኖች ይረዳል እግዚአብሔር ይረዳል እኛ ከፈለግን እግዚአብሔር ይረዳል አቅቶኛል አለማመኔን እርዳው እንዳለ እንደዛ ሰው እርዳኝ በል እንበለው ጌታን ይረዳናል በሚያስፈልገን ጊዜ የሚረዳንን መንፈስ የሰጠ አምላክ ነው ስለዚህ በምንም ነገር እግዚአብሔር የማይረዳን ነገርኛ የለም እርዳን ባለው ነገር ስፍራ ሁሉ እግዚአብሔር ሊረዳን ዝግጁ ነው ፍለጋችንስ እንዴት ነው? እቺን ጥበብ እንፈልጋለን በርግጥ በርግጥ እቺ ጥበብ ከሰማይ የሆነችው ጥበብ አግኝታናለች እስቲ ጸልዩ በእግዚአብሔር ፊት ሚኪናስቲ የነን ኪቦርድ ነካከው እግዚአብሔር ይረዳናል ወገኖች ጸልዩ ዝም ብለን ሰምተን የእግዚአብሔርን ቃል ትተነው እንዳንወጣ በቃ የርምጃ ሰዎች እንሆን በሁሉ ነገር ጥበብን በመፈለግ ነገር እነዛ ሰዎች ትዝላችኋል ከሰው ተረስተው የከበረውን ነገር ለማውጣት የከበረውን ድንጋይ ለማውጣት ከሰው ግር ተረስተው ከሰው ግር ተረስተው አይኖቻቸው እንቁን ያሉ ይላል እኛም የተሰወረ የጥበብና የውቀት መዝገብ ያለውን ክርስቶስን እንጥራው እስቲ ተነስ እስቲ እንነሳ ሃሌሉያ በእግዚአብሔር ፊት ጌታ ኢየሱስ ይባርካችሁ ኢየሱስ ጸልዩ በእግዚአብሔር ፊት እስቲ እንጸልይ ግዴላችሁ ትንሽ ጊዜ ወስደን እግዚአብሔር ይችን ጥበብ እንዲያለብሰን እንጸልይ የማትሸጥ የማትለወጥ ዋጋዋ የማይገመት ትልቅ ነች ጥበብ ለሚፈልጓት ሁሉ ወዳጄ ለሚሏት ሁሉ ከፍ ከፍ የምታደርግ ጥበብ ነች ወዳጄ ብሎ ለሚፈልጋት ሽመልካም ጥበብ ነች የእግዚአብሔር ጥበብ አይዟችሁ ወገኖች ምንም ምዳ አይኑርባችሁ ወንድሞቼ እህቶቼ ለምናችኋለሁ በእግዚአብሔር ምህረት በእግዚአብሔር ረራይ የእግዚአብሔር ቃል እንደሚልለምናችሁ ዛሬ ወንድማችሁ ነኝ ልለምናችሁ እግዚአብሔርን ጥበብ በመፈለግ ነገር በርቱ እንበርታ እንፈልገው ታላላችሁ በህይወታችን የሚመጣውን ለውጥ ይሄን የላይኛውን ጥበብ ንጹህን ጥበብ ታራቂውን ጥበብ ለመኖር ራሳችንን እንስጥ በህይወታችሁ በቤታችሁ በትዳራችሁ በልጆቻችሁ ህይወት ሳይቀር የሚሆነውን ትመለከታላችሁ ምክንያቱም እሷ እሺ ባይ ገርናት የጽድቅ ፍሬ የሰላም ፍሬን ለኛ የምትዘራ እሷ
መልካም መንፈስ ናት፣ መልካም ጥበብ ናት። የላይኛይቱ ጥበብ መንፈስም በላይ ይሁን እንጂ መንፈስ በላይ ይሁን እንጂ ትንፋሽም በላይ ይሁን እንጂ ትንፋሽም በላይ ይሁን እንጂ መንፈስ በላያችን ይሁን ጌታ ሆይ። መንፈስ በላያችን ይሁን እግዚአብሔር ሆይ። ከሁሉ የሚበልጠው ያንተ መንፈስ፣ ከሁሉ የሚበልጠው ማስተዋልና ጥበብን የሚሰጠው ያንተ እስትንፋስ። ጸልዩ ወገኖች፣ አይዟችሁ፣ ጸልዩ እስቲ በእግዚአብሔር ፊት። ጸሎት የልብ ጩኸት ነው። በልባችሁ ጩኹ ወደ እግዚአብሔር። ኢየሱስ ምህረት በእኛ ላይ ብዙ ነው። ሃሌሉያ ሃሌሉያ። ጥበብህ መልካም ናት ጌታ፣ ሰማያዊ ጥበብ ከምዝምዝ ወርቅና ከቀይ እንቁ ትበልጣለች። ለሰነፎች እውቀትን ትሰጣለች። ለምኑት እግዚአብሔር። መንፈስ በላይ ይሁን እንጂ መንፈስ በላይ ይሁን እንጂ ጥበብ የዚህ ምድር ነገር መልካምን መስሎ ሰውን ይታየዋል። ከሁሉ ነገር እሱ ይሻለኛል። የዚህ ምድር ነገር መልካምን መስሎ ሰውን ይታየዋል። መንፈስ በላይ ይሁን እንጂ መንፈስ በላይ ይሁን እንጂ ትንፋሽም በላይ ይሁን እንጂ ትንፋሽ በላይ ይሁን እንጂ መንፈስ በእኛ ላይ ይሁን እንጂ መንፈስ ቅዱስ በእኛ ላይ ይሁን እንጂ። ሃሌሉያ። የላይኛይቱን ጥበብ የሚሰጥ በማስተዋል በጥበብ የሚሞላ ያንተ መንፈስ በዚህ ጉባኤ ላይ ይሁን እግዚአብሔር። በእያንዳንዳችን ላይ ይሁን መንፈስ ያገኘን እግዚአብሔር አምላክ። ታራቂ የሆነችው መንፈስ፣ ሰላማዊ የሆነችው መንፈስ፣ ገርና ሽባይ መንፈስ፣ ንጽሕት በሆነች መንፈስ እግዚአብሔር ሆይ በእኔም በወንድሞቼም በእህቶቼም ላይ ትረፍ እግዚአብሔር። አቤቱ እግዚአብሔር አምላክና አባቶ እንፈልጋታለን ይችን መንፈስ፣ ከወርቅ ከእንቁ የምትበልጥ እቺ ጥበብ እግዚአብሔር አምላክ። ወዳጄ እንላታለን፣ እህቴ እንላታለን እግዚአብሔር አምላክና አባቶ እናቅፋታለን፣ ከፍ ከፍ እንድታረገን ይችን መንፈስ ይችን ጥበብ እግዚአብሔር ለሁላችን ስጠን ጌታ ሆይ። ለትንሽ ለትልቁ እግዚአብሔር ሆይ ይችን መንፈስ አሳርፍልን በላያችን ላይ። ሃሌሉያ። እግዚአብሔር አምላክ እናመሰግንሃለን። ቃልህንም ደግሞ እግዚአብሔር ሆይ እንደ ሰው ቃል ሳይሆን እንዳንተ ቃል እንድንቀበለው እርዳን። እግዚአብሔር አምላክና አባት ሆይ አንተ በመንፈስ ተናግራል። እግዚአብሔር አምላክ እኔም ወንኩ ወገኖቼ፣ ወንድም እህቶቼ እግዚአብሔር ሆይ ይህንን የእውነት ቃል እግዚአብሔር በንጹህ ልብ እንድንሰውር አንተ እርዳን። በተዘጋጀ ማሳ ላይ እንዳረፈ ዘር ይሁንልን። እግዚአብሔር የዘላለም አምላክ ሆይ በተዘጋጀ ማሳ ላይ እንዳረፈ ዘር ይሁንልን። አቤቱ አምላካችን ሆይ ወንድሞቼን እህቶቼን አንተ በጥበብ ባርክ። ይህ ጥበብ በሁላችን ላይ ይረፍ። እግዚአብሔር ሆይ ስሜ የተባረከ ይሁን። ሃሌሉያ ተመስገን።